ሰላም ሰላም ወዳጆቼ፣ ታደለ ነኝ ከታደለ ዩቲዩብ ቻናል። ለዚህ ዩቲዩብ ቻናል አዲስ ከሆናችሁ ሰብስክራይብ በማድረግ የሰዓት እላፊና የቡና ቤት የህይወት ታሪኮችን ይቀርብላችኋል። ዛሬ ባለ ታሪካችን ታሪኳ ሲጀምር እንደዚህ ይላል። የቡና ቤት ሴት ካፈቀርክ ራስን አማኑኤል ሆስፒታል ታገኘዋለች ስለምትለው አንዲት የቡና ቤት ህይወት ታሪክ ነው። እነሆ ወደ ታሪኳ። ሰዓቱ በጣም ገና ነው። ለ325 ጉዳይ ይላል። አውቶቢስ ተራ ካሉ ቡና ቤት ወይም ሆቴል በአንዱ ተገኝቻለሁ። በአውቶቢስ ተራ ሰዎች በጊዜ ተዝናንተው ነው ወደ ቤታቸው የሚገቡ። እንደ ፒያሳ፣ ካሳንቺስ፣ ቺችንያ ወዘተ ሌሊቱ ሙሉ ሲጠጡ አነጉ። በጊዜ ሁሉ ነገር ይጠናቀቃል። በአውቶቢስ ተራ ቢራ መጎንጨት ጀምር ያለው ቤቱ ቡና ቤት ውስጥ ያሉት አብዛኞቹ ማለት ይቻላል ሀረርና ቅዱስ ጊዮርጊስ እየተጎነጩ ነው ያሉት። በጣም ጥቂቶቹ በደሌ ስፔሻል ይጠጣሉ፣ ሌሎቹ ደግሞ የቅዱስ ጊዮርጊስ ድራፍት ቢራቸውን ይጎነጫሉ። እዚህ ያየሁት ነገር የሴቶቹ እድሜ በጣም መለያየቱ ነው። አንዳንዶቹ 40 የዘለሉ ይመስላሉ፣ አንዳንዶቹ ደግሞ በሀያዎቹ የመጀመሪያ ላይ ያሉ ናቸው። እኔ የተቀመጥኩበት ቦታ ሶስት ወንበሮች አሉ። አንደኛው እኔ የተቀመጥኩበት ሲሆን ሌሎቹ ሁለቱ ወንበሮች ነጻ ናቸው። አንድ በጣም ወፍራም የሆነ ሴት ምግብ አዛ ኖሯል። እኔ ወደ ተቀመጥኩበት ነጻ ወንበር በማምራት እዚህ በቀመጥስ አለችና ወንበሩን ስባ አረፍ አለች። አንድ ደቂቃ ሳይሞላ አስተናጋጁ ጥብስ ይዞላት ከተፍ አለ። እንብላ አለች። የተባረከውን አልኳትና በቤቱ ዲጄ የተከፈቱት ሙዚቃ ማጣጣም ጀመርኩ። ልጅቷ የተጋነነ ውፍረት ባይኖራትም ወፍራም የምትባል ናት። አበላሏ ታዲያ ያስደነግጣል። ከዚህ ቀደም ካሉት ተሞክሮ አንጻር የቡና ቤት ሴቶች ለመጠጥ እንጂ ለምግብ ግድ ያላቸው አይመስለኝም ነበር። ልጅቷ ግን እንደ ጎረምሳ ነው የምትበለው። ምን እንደ ጎረምሳ ብቻ አንድ ስፖርተኛ ቢባል በጣም ይገልጻታል። ምናልባት ብዙዎቻችን አንድ ምግብ አዘን አንጨርስ ይሆናል። ልጅቷ ግን ጥርግ አርጋ በላችና ተመስገን አምላኬ በማለት በረጅሙ ተንፍሳ ዘና ብላ ተቀመጠች። የፈረደበት ወቴር ሳህኑን አነሳው። ወንድሜ ሶፍት ቤት ይኖራል አለችና ከኪሴ ወጣ አደረግኩና ሰጠዋት። ምግብ ላይ በጣም አደገኛ ነሽ አልኳት። የምኖረው ለዚህ አይደል እንዴ? እኔ እንደሌላው አይደለም። ብሬን እየቀበርኩኝ እንድራብ ትፈልግ ነበር እንዴ? ምግቤን በተመለከተ ያለኝ አቋም በጣም ጠንካራ ነው። ሴቶች ጥሩ ስራ ሰርተው ገንዘብ ቢኖራቸው እንኳን ደህና ነገር አይበሉም። እኔ ግን እንደነሱ አይደለም። የምሰራው ስበላ እንደሆነ አምናለሁ። ስሰራ ደግሞ ፍላጎቴን ማሟላት አለ። ቢራ ልትገብዘኝ ትችላለህ አለች። የዘፈን ዳርዳርታው እስክስታ ነው ይባል የለ ጠጅ አልኳት። አበላልሽ በጣም ጥሩ ነው አልኳት። እኔ ቀጥዬ ነገርኩ እኮ ለምግብ ትልቅ ትኩረት ነው የምሰጠው። አንድ ጥያቄ ልጠይቅ አለች። እሺ ጠይቅኝ አልኳት። ምግብ ስበላ ለስንተኛ ጊዜ ይመስላል አለች። ቁርስ ተበይ ይሆናል። ምናልባት ምሳ ገፋ ቢል ደግሞ ከዚያ የዘለለ ምን ይሆናል? ሞኝ ነህ እንዴ? ቁርስ አልበላም እስከ 6 ሰዓት ድረስ ተኝቼ ስለሞ ቁርስና የጠዋት ፀሐይ እንደዘለለኝ። ከ6 ሰዓት በኋላ ግን ምሳ እበላለሁ፣ ጫቴን እቅማለሁ። ወደ 11 ሰዓት ተኩል ላይ ከቤት ስወጣ ደግሞ እበላለሁ። ከዚያ ስራ እንደጀመርኩ ደግሞ አንዳንድ ሰዎች ሲጋብዙኝ ይበላሉ። ሳልበላ አልጠጣም። ቀድሞ ቢራ የጋብዙኝ ሰዎች ነበሩ። እነርሱ ለራሳቸው አዘው ሲበሉ 2 ጥብስ ለ3 በልተናል። ያለ ምክንያት አልወፈር ሲማ አልኳትን ቀጠል አድርጌ አሁን በምግብ እየወፈረ አይቼም ሰምቼም አለው። ውፍረት የተፈጥሮ ጉዳይ ይመስላል አለች። አትሳሳች እንደዚህ የበላሽ ወፈረ ይነስሽ እንዴ አልኳት እኔም በማስከተል። በእርግጥ ሊሆን ይችላል፣ እኔ ግን በምግብ ነው የወፈርኩት የሚል ስለማልቀበሉ ውፍረት እኮ የቆየ ነው። ቡና ቤት ውስጥ ስራ ሳልጀምር ነው ወላ እውነት ነ ቡና ቤት ውስጥ ስራ ሳልጀምር ወፍራም ነበርኩኝ። ቡና ቤት ስራ የጀመርሽ መቼ ነው አልኳት እኔም በማስከተል። 1-3 ዓመት አልፎኛል። የዛሬ 3 ዓመት አካባቢ ሆነ። ኬት ነው የመጣሽው እየጠየቀ አንተ ደግሞ አይመለከትም ሌላ ወሬ የለም እንዲ ቅርታ ስለዚህ ጉዳይ ማውራት ስለማልወድ ሌላ ጨዋታ ካለ ተጫወት አለችና ቢሮዋን በአንድ ትፋይ ጨልጣ መጣሁ። ተነስ ብላ ተነስታ ሄደች። አያያዝ ያስፈራ። በቀላሉ የምንላቀቅ አይመስለኝ። ከኋላ ሳያት ደግሞ ውፍረቷ እጥፍ የጨመረ መስሎ ተሰማኝ። የመቀመጫዋ ስፋ ገረመኝ። መቀመጫ ይወዛወዛል። የጥላሁን እልፍነ ኮሜዲ ዘፈን ትውስ አለኝና ጥላሁን እልፍነ የሰራው የዘፈን ክሊፕ ላይ ያሉት ሴቶች ትዝ አሉ። ይቺ ልጅ ቢያገኛ ኑሮ ጥላሁን ክሊፑ ላይ ይጠቀምባል ነበር ብዬ አሰብኩኝ። እንዲያው በኮሜዲያው ክሊፕ ላይ ካሉት ሁሉ የበለጠ መቀመጫ አላትና የማወዛወዝ ጥበብ የተካነች መሰለች። ጥላሁን እልፍ ላይ በያት ኑሮ የመጀመሪያ ምርጫ ያደርጋል ነበር። ለክሊፕ ስራ ማለት ነው። እኔ ስለሌላ አላወራም። የጥላሁን እልፍነ የኮሜዲ ስራ ርዕሶች ታስቀይር ነበር እንበል። ኧረ እኛ ምን አገባን? ወደ ጨዋታችን እንመለስ። ቡና ቤት ውስጥ ያሉት ዲጄዎች ጉብዝናቸው በጣም እየጨመረ ነው። የሚከፍቷቸው ሙዚቃዎች ለየት ያሉ ናቸው። ልጅቷ መጣች። ውፍረቷ በጣም ጨምሮ ታየ። አይኔን ተጠራጠርኩ። መጀመሪያ ላይ ስመጣ እንዲሁ ወፍራም አልመሰለችም ነበር። ጡቶቿ ትልልቅና ሰፋፊ ናቸው። ጡት ማሳጃ ባይፈጠር ኖሮ ዝርግፍ ብሎ ይታዩ ነበር። ቦርጫዋ ከውፍረቷ አንጻር ካየ ነው ያን ያህል ነው። ይልቁኑ እግሯ ስፖርተኛ እግር ይመስላል። አቀንቃኛዋ ቢዮንሴን አስታወሰች። የቢዮንሴን እግር አይታችሁት የለ? የልጅቷ እግር ተመሳሳይ ነው እንደ ቢዮንሴ። ለካስ በጣም ወፍራም ነሽ አልኳት። አሁን ነው እንዴ በደንብ ያየኸኝ? ቅድም ሳይሽ እንደዚህ አልመሰልሽኝም ነበር። ወፍራም ነኝ? በጣም እንጂ። ኪሎሽ ግን ስንት ነው? አንተ ደግሞ የማይጠየቅ ጥያቄ ይጠይቃል እንዴ? አሁን በዚህ ሰዓት ስለ ኪሎ ይወራል? በኪሎ ነው እንዴ ሴት የምታወጣው? ስንት ኪሎ ያላት ሴት ምርጫን ነው የምትፈልገው?
ፈልገውን ኪሎ ነገር ታስመጣለ አለችና ሳቋለቀቀች እኔ ማሳቀች ያንቺ ነገርና ምርጫ የለንገረሽ አልኳት እኔኮ 68 ነው በጣም ትንሽ ነው ከገመትኩት በታች ነው መደበኛ ኪሎ 68 ነው አንዳንዴ ደግሞ ወደ 70 ይጠጋል ኪሎ ግን ምን ያደርግልናል አንተ እንዴው ለጫታ ክሎ አንቺ ደግሞ እንዴ ጣጣ እንጂ አለችና ወይተሩን በመለከት ተሳጠች ወይተሩ ሁለት ቢራ ይዞ ከተፋለ ተከፈተ ትርሳለችና ጨለጠች ባባ ይዟ መሰለች ገርሞኛ ጠገብ ገርሞኝ አጠገብ ያሉት ወንድና ሴት ዞሩሰ ካንፈር ለካንፈር ገጥሞን ይሳሳማሉ መብራቱ ትንሽ ጨለም ያለ ቢሆን ለመሳሳም ግን አይጋብዝ ማንንም ሳይፈሩ ይሳሳማሉ ወንዱ መለጠለና ባርቦቹ መጀመሪያ ላይ የሚገኝ ነው መስላ ልጅቷ ደግሞ ከሃያ የዘለለች አትመስል ተሳስመው ሲያወቁ ዋሌቱን ከኪሱ ውስጥ አውጥቶ ሰጣ ዋሌቱን ከፈተችና ወደ 200 ብር የሚጠጋ አውጥታ መለሰችለት ተነስታ ሄደች ሰውየው ከልክ በላይ እንደጠጣ ያስታውቅበታል ዋሌቱን ከፈቶ አየት አደረገና የወሰደችው ብር አረጋግጦ የለበጣ ሳቅ ሳቅ ግራ ቀኝ ከተመለከተ አብሩን አውልቆ የሚስጥር ኪሱ ውስጥ ከተተው ልጅቷ ትኬት ይዛ መጣች መውጫ ይመስለኛል ጃኬቱን ላይ ጣል አድርጎ ተያይዘው አብራኝ ያለችው ልጅ የሽንት መስላለች መጠሪያ ስሟ እውነተኛ የሆነ አስተኛ የሚታወቅ ነገር የለም የቡና ቤት ሴቶች መጠሪያ ስም ብዙ ነው አራት አምስት ቡና ቤት ቢሰሩም የተለያዩ ስሞች ያተርፋሉ እዚህ ሲሳሳሙ የነበሩትና አይተሻቸዋል አልኳት አይቻቸዋለሁ ልጅቷ በጣም ፈጣንና አደገኛ ናት በየቀኑ ስራ አታጣም ልጅ ስለሆነች ነው መሰለኝ የመጣው ሁሉ አይለቃትም ከሰው ጋር ባትሆን ኖሮ አንተ ራስህ አትለቃትም ነበር በጣም ቆንጆ ከመሆኗ የተነሳ ቀልጣፋ ናት የጋበዛት ወንድ አስምጣ ይዛ የማደር ችሎታ አላት ወንዶች ሁሉ ደግሞ ይንበረከኩላታል ልጅም ስለሆነች ነው መሰለኝ የጋበዛት ወንድ ሳያወጣት ወደ ቤቱ አይመለስም አለች ልጁ ጓደኛዋ ነው ወይስ ደንበኛዋ ነው እየጠየቁ አብሯት ያለው ደንበኛዋ ነው ምን እንዳስነካቸው አይታወቅም ከዚች ልጅ ሊጠፋ አልቻለም ሌላ ሴት መስሎም አይታየውም ፍቅር ይዞታል ነው የምትይኝ ታዲያ አዎ ፍቅር ይዞታል ነው የምልህ የቡና ቤት ሴት እኮ ፍቅር አታስይዝ የቡና ቤት ሴት አታፍቅር እግዚአብሔር አይፈርድብህ ሲባል ስምታታውቁም የቡና ቤት እኮ ካፈቀርክ ህይወት ይመሰቃቀላል ባልትዳር ኮንክ ትዳርን ይፈርሳል ልጆችን ትበትናል ገርልፍሬንድ ካለች ትርቃታል የምትረዳቸው ቤተሰቦች ካሉ ቤተሰቦች አደጋ ላይ ትጥላለህ ሁሉ ነገር ወደኛ ስለሚዞር ነገሮች ይቀያየራሉ የቡና ቤት ካፈቀርክ ራስን አማላን ሆስፒታል ታገኛለህ እንዴት ማለት ነው ሞጮ የለም አብደን የምትቀረው ልጅቷን አላየህ ልጁን አላየሁ ገንዘቡን የምትቆጥረው እኮ እሷ ናት የምታሽከረክረው እሷ ናት እሱ በእርሷ መገዛት ጀምሯል ልጁ እኮ ወደ ሁለት መቶ ብር የሚጠጋ ብር ሰጥቷታል ፍቅረኛው ከሆነች ለምን ብር ይሰጣታል ሞኝ ነህ ለምን ቡና ቤት ውስጥ እኮ እንደዚህ ብሎ ነገር የለም ልጁ እኮ አሳብደዋለች ያልጋ ላይ አለ ያልጋ መውጫ አለ ትቆርጣለች ለራሷ ያስፈልጋት ይሆናል እንዲያውም ፍቅር ስለያዘው ከሌሎች ደንበኞች የበለጠ ነው የምታስከፍለው እሱም ቢሆን ስለ ብር አይሰስቶ አያውቅም በየቀኑ ይመጣል አልኳት በሳምንት 3 ቀን 4 ቀን ይመጣል ቅዳሜ ግን ዘሎ አያውቅም ስለ እርሷ የምታፈቅረው ይመስልሻል አልኳት አይመስለኝም የቡና ቤት ሴት እኮ በቀላሉ ፍቅር አይዛትም ከያዛት ግን መውጫ የላትም የቡና ቤት ሴቶች ካፈቀሩ ህይወትን እስከ መስጠት ይደርሳል ብዙ ጊዜ ግን ፍቅር አይዛቸውም ፍቅር እንደ ኩፍኝ ወጥቶላቸው ጨዋታ ዛ በዛ ሞኝውን መስሏት መሰለኝ ወይተሩን እየጠራች ዝም ብላ ታዛለች እየደጋገመች ትጠጣለች እስካሁን የጠጣችው 6 ሳይደርስ አይቀርም እኔ ገና 3ኛ ላይ ነኝ በጨዋታ ባለ 14 ኖሮ ከዚያ በላይ እየጨለጠች ይህን 10ኛ ላይ ደርሳ ነበር አንቺ ፍቅር አይዘሽ አያውቅም እንዴ አዎ አያውቅም አንድ ሽማግሌ ፍቅር አስይዞ የነበረ አሁን ዳና የት ሄደ ታመመና አልጋ ላይ ታማው አልጋው ላይ ናቸው መሰለኝ ከመጡ ቆዩ 6 ወር አልፏቸው የሽማግሌ ፍቅር እንዴት ነው አልኳት ሽማግሌዎች እኮ ይመቻሉ እኔ እንደውም ወዳቸው ነበር ደግሞ ብዙ ነገር እኮ ነው የሚያደርጉልኝ ክፍለ ሀገር ሲመጡ ቡና ቂቤ ማሩን አይቀራቸውም ነበር ሲያመጡልኝ ታዲያ እውነቴን ነው የምልህ ፍቅር ነበር የለሳቸው ባለትዳር ናቸው ትልልቅ ልጆች እንዳላቸው ነግረውኛል ሚስት ትኑራቸው አትኑራቸው ግን አላውቅም በጣም ደግ ሰው ነበሩ የቡና ቤት ሴት ካፈቀር ክራስና ማነሪ ሆስፒታል እንደገባ ቆጠረው ያልሽው ነገር ገርሞኛል አትጠራጠር ቡና ቤት ሴት ፍቅር እኮ ደጅ ያስጠናል በጣም አደገኞች ናቸው በተለይ ደግሞ ወጣቶች ቀንድን ያስበቅሏል የቡና ቤት ሴት ካፈቀርክ መውጫው አይኖርህም በወጣቶቹ ቅናት ያድርብሻል መሰለኝ አልኳት በአቅሉንም አልፈንበት አልኩ ምን ያስቀናኛል ደግሞ እኔ አሮጌት ሆኜ ነው እንዴ በወጣቶች የምቀነው አለች እድሜ ስንት ነው አልኳት መወፈረን አይተህ ነው እንዴ እኔ እኮ ገና 27 ዓመቴ ነው ማንም አያምነኝ እንጂ ትክክለኛ እድሜ 27 እንዴ ነው ብዙ ደንበኞች ይሻሉሽ ብዬ ጠየኳት እግዚአብሔር ይመስገን ደንበኛም አሉ ስራዬን እሰራለሁ ገቢሽን ታውቂዋለሽ የቡና ቤት ሴት ገቢ ደግሞ ምን ይታወቃል የምትሰሪው ማለቴ ለምሳሌ በሳምንት ስንት ቀን አዳር ትሰሪያለሽ ጥሩ ነበር እኮ እንጂ አሁን እኮ ስራ የለም በሳምንት 3 ጊዜ አዳር
بسرانو انسوم دمبنيوچي ناچو راسشين گتطبقيالش بيديهقو راسين طبقالو يالو كومبو متچالو كومباونو ساعت كو گيزياي بتام بگيزيو بتام تشاشلا كولتنا كسوست امت بفيت تلمنا نبر كوندم نندتقم يمنمكر زاري زاري گن گيزيو تقيرا ولاچينو راساچين طبقالن اتش اي بي ادسن انمرمرال اني كو ولت گيزي تمرمرال سو باونو ساعت بتام تلوطوال بيي حسبال دمبنيوچي بالزدار بيونو راساچون يطبقالو راساچون ديطبقو بتام امكرالو لامسترو گودايلال يمو ባል ሰዓት ሜሪኖ ሮፒኛ የሽን እንደሆነ ቢራ የምጠቅበ አይመስልኝ ወይተሩን ሂሳብ ስለው የሺ 8ኛ ቢራ ለነበረች ከዚህ በኋላ መቆየት ኪስ ማራቆስ ነውና ለምን ተሰናደው የሽን ተሰናብቼ ሰውጣ ያለች ነገር አይባይምሪ መላለስ ነበር የቡና ቤሴ ካፈቀር ክራስና ማኖሎጂታ እንደከተትኩ ቁጣራ ያለች ነገር በጣም አስገረመኝ ከዚህ ቡና ቤት ውስጥ ከትንሽ ልጅዋ ጋር ፍቅር ለያዘው ሰው ተጨነቅኩኝ አይ ፍቅር እሱ ድራፍት ይጠጣል እርሷ ደግሞ ጉዳር በከዘብ የምታዞር ሷናት ታሽከረክሯለች እንዴ ሻባባል ከሆነ ከሳምንት አለም ከውራት በኋላ ራሱን አማኑኤል ሆስፒታል ያገኘዋል ማለት ነው እግዚአብሔር ይርዳው አሜን ብዬ ተሰናበትኩ ወደ ቻናሌ ቢሰሙት እንግዲህ ሰዓት ላፊ ብዙ ነገር ያሳየናል የቡና ቤት ሲል ካፈቀርክ ራስን አማኑኤል ሆስፒታል ታገኘዋል ስለምትለው የሺ ታሪክ በባጭሩ እንደዚህ አቀረብኩላችሁ በሌላ ታሪክ በሌላ የሰዓት ላፊ ታሪኮች እስከምንገናኝ ለዚህ ዩቲዩብ ቻናል አዲስ ከሆናችሁ ሰብስክራይብ ላይክ በማድረግ ኮሜንት በመስጠት ምን ይጀምር ምን ይቀነስ ብዬ እንደጀመርኩኝ ልሰናበታችሁ ነው ባይ ታደለኔ ከታደለ ዩቲዩብ ቻናል ቻው